Alamin huluwa trefe Nafsingin bakantu bakode Lagizia wina garbeye Perasin sikain zedele Alfalegem rasin mayet Lekantu nagar sinkarate Ziabihir hoy amelamine Endinor bichano persaite Belle Samentu, che Mission for Nation International Church, Silver Spring, Maryland, e io ti sagaggio mi carve la ciu, takaflo, io ti segno i ongels ricetno, bezzi ongels ricetust, bezzo ciacu, takafa, io cina, tatakami, io cina, metuono, amnallo, zari, yemenai bet, yemez afke, duskifel, romi, eraf sost, kakuter, haya, አንድ ጀምሮ ያለውን ክፍል ነው በዚህ ክፍል ውስጥ እግዚአብሔር ለሰዎች አስቀመጠውን በጎነትና መልካምነት እናያለን ማለት ነው አነባዋለሁ እንደዚህ ላይ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል እርሱም ለሚያምኑ ሁሉ የሆነ በክርስቶስ ኢየሱስ በማመን የሚገኘው የእግዚአብሔር ጽድቅ ነው ለዩነት የለምና ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ እርሱ እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ራሱን ጻድቅ እንዲሆን በኢየሱስ የሚያምኑ እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። የዚህ መጽሐፍ ቅዱስ ክፍል የሚያሳየን እግዚአብሔር ወደዚህ ዓለም መጥቶ የሰራውን ሥራ ወይም በክርስቶስ ኢየሱስ እዚህ ምድር ላይ መጥቶ የሰራውን ሥራ ጳውሎስ እየዘረዘረ የሚያስረዳበት ክፍል ነው። ይሄም የሚያስረዳው ወይም የሚያስተምረው ምንድነው ብላችሁ ስትጠይቁ ሰዎች ጽድቅ የሚባለው ነገር ለማግኘት ወይም ደግሞ የእግዚአብሔር ወገን ለመሆን ከእግዚአብሔር ዘንድ ተቀባይነትን ለማግኘት የሚገኘው የጽድቅ መንገድ ምን አይነት እንደሆነ ወይም መንገዱ ምን አይነት እንደሆነ ጳውሎስ ያስተማረበት የመጽሐፍ ቅዱስ ክፍል ነው። ከቁጥር 22 ላይ እንደዚህ ይላል እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው ይላል አሁን በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው ሲል እንግዲህ መጽሐፍ እንደሚያስረዳው የሰው ጽድቅ አለ የእግዚአብሔር ጽድቅ ደግሞ አለ የሰው ጽድቅ ማለት ሰዎች በእግዚአብሔር ፊት ሞገስ ለማግኘት ወይም ደግሞ ከእግዚአብሔር ጋር ለመታረቅ ከእግዚአብሔር ጋር ዩኒቲ ለማግኘት ከእግዚአብሔር ጋር አብሮ ለመሆን ካላቸው ፍላጎት ተነስተው በእግዚአብሔር ፊት የሚያመጡት የጽድቅ አይነት ነው ያ ክርስቶስን ያላማከለ ሆኖ ሁሉ ጊዜ በፊቱ በመስገድ ይቀርበለኝ ያሉ በመጸለይ ገዳማት ቦታ በመግባት ራስን ከዓለም ለመለየት በመሞከር ስጋን እንዳይጠግብ በማስራ በመጨቆን ባለማግባት የተለያየ ሴሪሞኒዎችን በማድረግ እግዚአብሔር ራሴን በዚህ መልኩ ብቀጣ ብኮን ከዚህ ካደረኩት ድርጊት የተነሳ እግዚአብሔር ይራራልኝና ይቀበለኛል ብለው በእግዚአብሔር ፊት የሚያመጡት የጽድቅ አይነት ነው ያ ጽድቅ በሰው ዘንድ ሲታይ ሴሪሞኒው ያምራል በጣም ነው ደስ የሚለው አንድ ሰው ራሱን ከዚህ ከመታየው ዓለም ኮንኖ አርቆ ሳይበላ ሳይጠጣ ክፉ ሳይናገር ከሰዎች ጋር ብዙ ሳይገናኝ በብዙ ሱባኤዎችና በብዙ መንገድ የሚያደርገው ነገር ከአለባበሱ ጀምሮ ካነጋገሩ እያንዳንዱ የሚያደርገው ነገር አትራክቲቭ ነው የሚስብ ነው የአኗኗር ዘይቤው የሚማርክ ነው ያንን አይነት የሰው ጽድቅ የሚባል አለ ያ የሰው ጽድቅ ምን አይነት ነው ብላችሁ ስትጠይቁ ከእግዚአብሔር ጽድቅ ጋር ሲሚላር አይደለም ተመሳሳይ አይደለም
የእግዚአብሔር ጽድቅ የሚባለው እግዚአብሔር ራሱ የሰዎችን አንዳች ነገር ሳይጠይቅ መጨቆናቸውን መራባቸውን ግራ መጋባታቸውን መራቃቸውን ሱባኤ መያዛቸውን መጦማቸውን በቃ ብዙ ነገር የሚከፍሉት ነገር ሳይጠይቅ እነሱ በሚሰሩት ሥራ ሳይሆን ክርስቶስ በሰራው ወይም ደግሞ ልጁ ኢየሱስ በሰራው በማመን የሚጸድቁት ነው እግዚአብሔር የኔ ጽድቅ ብሎ የሚቀበለው የሰው ጽድቅ ለአይምሮ የሚመች ነው መልካም ነው ነገር ግን ወደ እግዚአብሔር አያደርስም የሚያደርሰው በህብረተሰቡ መካከል አትራክቲቭ ነው ደስ ይላል ጨዋ ያደርጋል የሆነ ነገር ያደርጋል ነገር ግን በዛ የጽድቅ ሥርዓት ወደ እግዚአብሔር እንግባ ወይም ከእግዚአብሔር ጋር ዩኒቲ እናድርግ እንገናኝ ብትሉ የሚሆን ነገር አይደለም መጽሐፋችን በሮሜ ምዕራፍ 10 ላይ ሲናገር የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ይላል አያችሁ የራስ ጽድቅ የሚባል አለ ማለት ነው የሰው ጽድቅ የሚባል አለ ማለት ነው እስቲ ላንብብላችሁ እንደዚህ ይላል ሮሚ ምዕራፍ 10 ከቁጥር 1 ጀምሮ ወንድሞቼ ሆይ የልቤ በጎ ፈቃድ ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላችኋለሁና የእግዚአብሔርን ጽድቅ ሳያውቁ አያችሁ የማንን ጽድቅ ሳያውቁ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ አሁን እዚህ ጋር ሁለት አይነት ጽድቅ ነው የምናየው አንደኛ የእግዚአብሔር ጽድቅ አለ ሁለተኛ ደግሞ የራሳቸው ጽድቅ አለ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና ይላል አያችሁ የእግዚአብሔር ጽድቅ የሚባለው በክርስቶስ በሰራው ማመን ሲሆን የሰው ጽድቅ የሚባለው ደግሞ ሰዎች ራሳቸው የሚያመጡት ሴሪሞኒ ወይም እግዚአብሔርን ለማግኘት የሚያደርጉት ጥረት ማለት ነው እንግዲህ ይሄ በሮሜ ምዕራፍ 3 ላይ ያየነው የመጽሐፍ ክፍል ምንድነው የሚለው ለሚያምኑ ሁሉ የሆነ የእግዚአብሔር በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል አሁን ሰዎች አይናቸውን ሊከፍቱ የሚገባው እዚህ ላይ ነው በርግጥ ሰው በራሱ ጽድቅ ወደ እግዚአብሔር መግባት ይችላል ወይ ራሱ በሰራ ወደ እግዚአብሔር መግባት ይችላል ወይ ራሱ ባደረገ ወደ እግዚአብሔር መድረስ ይችላል ወይ በፍጹም አይችልም ለዚህ ነው አባቶቻችንን ጻድቅ ያደረጋቸው በክርስቶስ ኢየሱስ ማመናቸው ነው እንጂ ባደረጉት የጽድቅ ሥራ አይደለም የመጀመሪያ ነገር በክርስቶስ ኢየሱስ ካመንን በኋላ ነው ወደሚቀጥለው የጽድቅ ሥራ የምንሄደው ለምን እግዚአብሔር የሰውን ጽድቅ እንደ መርገም ጨርቅ ነው ይለዋል አይቀበለውም አይፈልገውም ወይም ደግሞ የእግዚአብሔርን የማጽደቅ ሥርዓት ፉልፊል አያደርግም አያሟላም ስለዚህ እግዚአብሔር ምን አለ የእግዚአብሔር አጀንዳ የሰው ልጆችን ማዳን ነው የሰው ልጆችን ማጽደቅ ነው የሰው ልጆችን ከሞት ወደ ህይወት መመለስ ነው የሰው ልጆችን ከጥፋት መመለስ ነው ከሰው ልጆች ጋር የዘላለም ህይወት ሰጥቷቸው ለዘላለም መኖር ነው የእግዚአብሔር አጀንዳ ሰዎችን ከእግዚአብሔር ጋር መኖር መታረቅ መስማማት ይፈልጋሉ ያንን በመፈለጋቸው ምክንያት በተለያየ ሪሊጅን ሃይማኖት ሥርዓት እግዚአብሔርን ለማግኘት ይተጋሉ ይፈልጋሉ ይቆፍራሉ ያነባሉ የሆነ ነገር ያደርጋሉ ራሳቸውን ሰዎች በነገሯቸው ሥርዓት ሰሚት ለማድረግ ይሄዳሉ እግዚአብሔር ደግሞ ሰዎችን ለማዳን ለማጽደቅ ያስቀመጠው የራሱ አጀንዳ አለ ያ አጀንዳ ሰዎች የራሳቸውን የጽድቅ ሥራ እንዲሰሩ ሳይሆን ክርስቶስ በሰራው እንዲያምኑ ነው አያችሁ ኃጢአተኛን ኃጢአተኛ ያደረገው በውስጡ ያለው ዘር ነው ሲድ ነው ያም የአዳም ዘር ይባላል የአዳም ዘር በእርግማን በከርስ በኃጢአት የተያዘ ነው አዳም በተረገመ ጊዜ ሁላችንም በእርሱ ወገቡ ስለነበረ ዘሩ ስለተረገመ ሁላችንም ኃጢአተኞች ነን ለዚህ ነው ህፃን እንኳን ሲወለድ ወይም ደግሞ
ከፍጥረታችን የቁጣ ልጆች ነበርን ይላል ኤፌሶን 2 ላይ ከፍጥረታችን የቁጣ ልጆች ነበርን ገና ስንፈጠር እዩስቲ ሰዎችን ገና ህፃን ልጅ ሲወለድ ትንሽ ያደገ ሲመጣ ቁጣን ስስትን አንዱን ካንዱ መለየትን ስድብን ከጫ ፋሚሊ እንኳን ተወልዶ እንደዚህ አይነት ነገሮች ሲለምድ ታዩታላችሁ አንዳንዴ ወላጆች እንደዚህ ላሉ እንዴ እኛ ቤት ውስጥ እንደዚህ የሚል የለ ይሄ ልጅ ከየት ይሄን ነገር አመጣው ይላሉ በውስጡ ያለ የኃጢአት ሲድ ዘር በማንኛውም ሁኔታ በላይፍ ውስጥ ይገለጣል ያ ብቻ ሳይሆን ሰውየው በጣም ጨዋ ማይናገር ክፉ ማይወጣው በጣም ደስ የሚል ማይሳደብ ምንም ማይጨዋ እንኳን ቢሆን በውስጡ የኃጢአት ዘር አለ ያ የኃጢአት ዘር በማድረግና ባለማድረግ የሚታይ አይደለም በሰውየው ውስጥ ባለው ዘር ነው የሚወሰነው ስለዚህ እግዚአብሔር የሰው ልጆችን ለማዳን ባወጣው ፕላን መሰረት የሰው ልጆችን ለማዳን እነሱ በሰሩት ሳይሆን እኔ ባዘጋጀሁት ፕላን ነው የሚድኑት በአዳም ምክንያት ወደ ስጋቸው ወደ ዓለማቸው ወደ አይምሯቸው የገባው የኃጢአት ኃይል የሚወጣው ክርስቶስ ለነሱ በሰራው ስራ ነው That's why ተከፍሏል የምንለው ክርስቶስ የኃጢአትን ዕዳ ስለከፈለልን ከጻድቃን ማህበር እንድንቆጠር ስም በክርስቶስ ኢየሱስ ማመን አለብን በሰራው ማመን አለብን የምንለው አሁን አንድ ነገር ላሳያችሁ እንዳለው ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ በፊት አልፋ ነበር ለዚህ ነው እኔ አልፋ ነኝ እኔ ኦሜጋ ነኝ እኔ ፊተኛ ነኝ ኋለኛ ነኝ ይላል እርሱ አልፋ ሆኖ በኖረበት የሕይወት ስርዓት ከእግዚአብሔር ጋር እኩል ነበር ከእግዚአብሔር ጋር እኩል ነበር እኛን ለማዳን ወደዚህ ሲመጣ ከእግዚአብሔር ጋር እኩል መሆንን መቀማት እንደሚገባ ነገር የእግዚአብሔር እኩያ መሆንን እንደ ተቀማ ሳይቆጥር ራሱን ባዶ አደረገ ራስ እስቲ ፊልጵስዩስ ምዕራፍ 2 ላይ ሄደን እናየዋለን ራሱን ምን አደረገ ባዶ አደረገ ለምንድን ነው ራሱን ባዶ ያደረገው የሚለውን ነገር አሳያችኋለሁ ኢየሱስ ክርስቶስ ለኛ ያደረገው ነገር በጣም ድንቅ ነው በህይወታችን ውስጥ አስገራሚ ነገር ሰርቶልናል ስሙ የተባረከ ይሁን በፊልጵስዩስ ምዕራፍ 2 ከቁጥር 7 ጀምሮ አነባዋለሁ ከቁጥር 5 ጀምሮ አነባዋለሁ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን እርሱ በእግዚአብሔር መልክ ሲኖር ሳለ እርሱ በማን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን ወይም ከእግዚአብሔር ጋር እኩል መሆንን አንድ መሆንን እኩያ መሆንን ከእግዚአብሔር ጋር እኩል መሆንን ወይም መተካከልን መቀማት እንደሚገባ ነገር አልቆጠረም ወደዚህ ሲመጣ የሆነውን ነገር ነው የሚያሳየው አልቆጠረም ነገር ግን ይላል የባሪያን መልክ ይዞ የምንን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ አያችሁ ሲጀምር ከእግዚአብሔር ጋር እኩል ነበር በምስሉ እንደ እግዚአብሔር ነበር ከዛ በኋላ ግን እኛን ለማዳን ወደዚህ ምድር ሲመጣ የባሪያን መልክ ያዘ በምስሉ እንደ ሰው ተገኘ እንደኔና እንዳንተ እንዳንቺ እንደውላችን ሰው ሆነ በምስሉ እንደ ሰው ተገኝቶ ራሱን አዋረደ የባሪያንም መልክ ያዘ ለሞትም ይሄውም የመስቀል ሞት እንኳን የታዘዘ ሆነ አያችሁ ኢየሱስ ክርስቶስ ወደዚህ ምድር የመጣበት ዋና ዓላማ እኔንና አንቺን መምሰል ፈልጎ ብቻ አይደለም እኔንና አንተን እኔንና አንቺን በሚመስልበት ስርዓት ውስጥ ለኔና ላንቺ ለኔና ላንተ የሚከፍለው ዋጋ አለ ያንን ለመክፈል ነው ያም የመስቀል ሞት ይባላል ለመስቀል ሞት እንኳን የታዘዘ ሆነ ይላል አሁን ኢየሱስ ክርስቶስ ለምን ለመስቀል ሞት የታዘዘ ሆነ ብላችሁ ብትጠይቁ በአዳም ምክንያት ወደ ዓለማችን የገባውን የኃጢአት ኃይል ከኛ ዓለም ለማስወጣት ከኛ ግዛት ለማስወጣት ያረከሰንን የኃጢአት ኃይል ከህይወታችን ለማስወገድ እሱ የኃጢአትን
waga metfel neberebet mezaf sinnager ya hatiat demoz mot nawna ila ya hatiat demoz mot selawona kristos yemotin waga lemetfel bemislu ndesaw tegenye bemislu ndani ndante ndanchi tegenye ya samayne seraw midrene meseratow alamatin yasennaw fitratatin hulu bejju yeseraw geta እንደኔ እና እንዳንተ ከሴት ማጸን ተወለደ ከድንግል ማርያም ማጸን ተወለደ በዚህ ዓለም ስርዓት በላ ጠጣ ገባ ወጣ አስተማረ እኩል ሆነ ከሰው እኩል የባሪያን መልክ ያዘ መጽሐፍ በኢሳይያስ ላይ እንደሚነግረን ማንንም ፊቱን እንደሚሰውርበት አላከበር ነው ለምን ሚከበር አይነት ሰው ሆኖ አይደለም የመጣው የመጣው የባሪያን መልክ ይዞ ምን ሊያደርግ ስራችንን ሊሰራ ያ የሰራው ስራ እኔና እናንተ በሰራነው ወይ በአዳም ኃጢአት ምክንያት ወደ ዓለማችን የገባው የኃጢአት ደሞዝ የሆነው የሞት ዋጋ ሊከፍልልን የመጣው ስለዚህ እኛ የኃጢአት ዘርበ ውስጣችን ኖሮ የጽድቅ ስራን ብንለማመድ ወደ ሰማይ ያስገባናል ወደ ሰማይ የሚያስገባን ክርስቶስ ኢየሱስ ለኔና ለእናንተ የሰራልን ስናምን ነው አያችሁ እግዚአብሔር ያስቀመጠው የማዳን አጀንዳ ሰዎች በክርስቶስ ኢየሱስ ሲያምኑ ይጸድቃሉ በክርስቶስ ኢየሱስ ሲያምኑ ስማቸው ጻድቃን ተብሎ ይጠራል ወይም righteous ትክክለኛ ሰዎች ኃጢአት የሌለባቸው ሰዎች ኃጢአታቸው የተሰረዘላቸው መዝሙረ ዳዊት ላይ ሲናገር ምስጉን ነው ይላል ምን አይነት ሰው ኃጢአቱ የተሰረዘለት አምላክ ኃጢአቱን የማስብበት ህዝብ ምስጉን ነው ይላል አሁን አምላክ ኃጢአትን የሰረዘው እንዴት ነው ኃጢአትን የማስበውስ በምን ምክንያት ነው ብላችሁ ብትጠይቁ አምላክ ሰማይ ሆኖ እናንተ ህዝቦች ይቀርብያችኋለሁ አይደለም ያለው አምላክነቱን ትቶ እዚህ ምድር ላይ መጥቶ የኔንና የእናንተን ዋጋ ከፍሎ የኃጢአትን ደሞዝ የሞትን ጽዋ ጠጥቶ ነው እኔ ዋጋን ከከፈለ በኋላ ሞትንና መውጊያውን ድል አድርጎ የኔንና የእናንተን ዋጋ ሲከፍል ኤሎሄ ኤሎሄ ላማ ሰበቅታኒ ለምን ተውከኝ ብሎ ነፍሱን ተፈጸመ ብሎ ሰጠ የኔና የእናንተን ዋጋ የበሽታ ዋጋ በግርፋቱ ከፈለ የድህነትን ዋጋ ከሰው ጥላ ጅራት ሆኖ የሰው የበታች ሆኖ ከፈለ የህማምን የጭንቀትን የደምላብ እያላበው ከፈለ የብቸኝነትን ነገር የጭንቅን ነገር የደምላብ እያላበው ከፈለ ብቻውን ሆነ እኛ ብቸኝነት እንዳይሰማን ለኛ የሚያስፈልገውን ነገር ሁሉ በመስቀል ላይ ተጠማው እስከሚል ድረስ ባዶነት ብቸኝነት ጭንቅ ሞትን ተጋፈጠ ያንን የሆነው የኔንና የናንተ የኃጢአት ዋጋ ምን ያደረገ ነው እየከፈለ ነው ያ እኔና እናንተ ለጽድቅ ብለን ከምንከፍለው ዋጋ ይበልጣል ለምን የሰው ልጆች የመጨረሻ ቅጣት በመስቀል ላይ መሰቀል ነው በእንጨት ላይ የሚሰቀል የተረገመ ነው ይላል የእርግማናችንን ዋጋ ለመክፈል በእንጨት ላይ ተሰቀለ ኢየሱስ ዋጋችንን ከፍሎታል የምስራች ኢየሱስ ያንተን ዋጋ ኃጢአተኛ ነህ ሌባ ነህ ብዙ የተለያዩ ባህሪዎች አሉ ጉቦ ትበላለህ ሴት ትደፍራለህ ወይም ታስጨንቃለህ ወላጆችን አትታዘዝም ማይመች ባህሪ አለ የምስራች ክርስቶስ ኢየሱስ ያንተን የኃጢአት ዋጋ ከፍሏል እሱ ዋጋን ከፍሎልኛል ብለህ ባመንክበት ቅጽበት እግዚአብሔር ጻድቅ ይልሃል ወይም ደግሞ ከጻድቃን ማህበር ስምህን ይጽፈዋል ከአባቶች ከነ አብርሃም ከነ ይስሐቅ ከነ ዳዊት ከነ ሰለሞን ከነ ጳውሎስ ከነ ጴጥሮስ ከነ ድንግል ማርያም ከሌሎችም ከነ ዲቦራ እግዚአብሔርን ከሚፈሩ ከጻድቃን ማህበር ስምህ ይጻፋል ክብር ለጌታ ይሁን በምን ስታምን ክርስቶስ ስለኔ ሞቷል ዋጋዬን ከፍሏል በክርስቶስ የሚያምኑ ሁሉ ይድኑ ዘንድ የእግዚአብሔር አጀንዳ ይሄ ነው እሱ ስለኔ ዋጋ ከፍሏል በመስቀል ላይ የሞተው ለኔ ነው ሞትን ድል አድርጎ የተነሳው በአብ ቀኝ የተቀመጠው ለኔ ነው እኔን ወክሎ ነው እኔን ለማዳን ነው ለኔ ብሎ የከፈለው ዋጋ ነው ወጭ መጽሐፍ ሲናገር በኢሳይያስ ምዕራፍ 2 ላይ ይመስለኛል ሄደን እናነባዋለን እንደዚህ ይላል
ኢሳይያስ ምዕራፍ 2 በጣም አስደናቂ የመጽሐፍ ቅዱስ ክፍል ነው። ይገርማል የእግዚአብሔር ፍቅር ሰውን መውደዱ አስገራሚ ነው አስገራሚ ነው በጣም ኢሳይያስ ምዕራፍ 1 ከቁጥር 18 ጀምሮ እንደዚህ ይላል ኑ እንዋቀስ ወጭ እግዚአብሔር ምን ይላል ኑ እንዋቀስ ይላል እግዚአብሔር ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች አያችሁ እግዚአብሔር እናንተ ህዝቦች ሰው ስትሰርቁ ቢያገኛችሁ ቀጥታ ይዛችሁና ለፖሊስ ያስተላልፋችኋል ፖሊስ ይዛችሁና እስር ቤት ይጥላችኋል ከዛ በኋላ ሚከሳችሁ ሰው እንኳን ካልመጣ አቃቤ ይከሳችሁና ፍርድ ቤት ትቆማላችሁ ዳኛ ጄጅ ያደርጋችሁና ወደ እስር ቤት ትጣላላችሁ ሚምራችሁ የለም ነገር ግን እግዚአብሔር ኑ እንካሰስ ኃጢአት ስለሰራችሁ ሌባ ስለሆናችሁ ዘማዊ ስለሆናችሁ ዘፋኝ ስለሆናችሁ ሴሰኛ ስለሆናችሁ እንደዚህና እንደዛ ስለሆናችሁ ኑ እኔ ከሳችኋለሁ አይደለም ያለው ሰይጣን ነው የሰው ልጅን የሚከሰው እግዚአብሔር ግን ምን ይላል እኔ ከእናንተ ጋር መሆን ፈልጋል ወዳጃችሁ ሳብ ይሆን ምን ይላል ና እንዋቀስ በድለኛል እንነጋገር ይላል ልክ እንደዚህ እግዚአብሔር ምን አለ ኑ እንዋቀስ ኃጢአታችሁ እንደ ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች ይላል አለላ ማለት የሳር አይነት ነው ያ የሳር አይነት የተለያዩ ጌጣጌጦችን ሞሰቦች ሞሰቦርቅ ምናምን ለመስራት እናቶቻችን በቀይ ቀለም ውስጥ ይነግሩታል ከዛ በኋላ ስፌት ይሰፉበታል በጣም ቀይና የሚያምር ነው ኃጢአታችሁ እንደዛ ድምቅ ያለ የሚታይ ኃጢአት ቢኖርባችሁ እኔ እንደ አመዳይ አነጻዋለሁ ነጭ አደርጋዋለሁ ነገር ግን የኃጢአታችን ይቅርታ የተገኘው በክርስቶስ ኢየሱስ የደም ዋጋ ነው የሰውን ኃጢአት የሚያነጻው የኢየሱስ ክርስቶስ ደም ነው ኃጢአት የሚነጻው በደም ነው ልብስ በጣም ቢቆሽሽ በተለያየ ሳሙና ትሞክሩታላችሁ አንዱ ባያነጻው ሌላኛው ያነጻዋል ኃጢአት ልብ ውስጥ ያለን ክፋት እርኩሰት አመጽ ሊያነጻው የሚችለው የክርስቶስ ኢየሱስ ደም ብቻ ነው ለኃጢአት ፍቱን መድኃኒት በበጉ ደም ማመን ነው ስለዚህ ኃጢአታችሁ አለ እንደ አለላ ብትሆን እንደ አመዳይ ትነጻለች እንደ ደምም ብትቀላ ቅላቷ እንደ ደም ቢሆን የኃጢአታችሁ አይነት እንደ ደም ብትቀላ እንደ ባዘቶ ትጠራለች ባዘቶ ደግሞ እንደዚሁ እንደምታውቁት የጥጥ በጣም እንደዚህ ሲመታ ነጭ የሚሆን ፓርት ነው ባዘቶ ይባላል እንደ ባዘቶ ትጠራለች ይላል እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ ይላል አሁን ይሄ ነገር ኃጢአትህ ከአለላነት ወደ አመዳይነት ከደምነት ወደ ባዘቶነት የሚቀየረው በእግዚአብሔር መለኮታዊ አሰራር ነው በእግዚአብሔር ይቅርታ ነው የእግዚአብሔር ይቅርታ ደግሞ የተገለጠው ልጁን መስዋዕት በማድረግ ነው ክርስቶስን በመሰዋት ነው ልጁን በመስቀል ላይ ጨክኖ በመግደል ነው ለምን ዓለሙን ስለወደደ አንተን ስለወደደ እኔ ስለወደደ በምድር ላይ ያለነውን በሙሉ ስለወደደ ኃጢአተኞችን ስለወደደ ያድነን ዘንድ ይህንን መንገድ መረጠ ኃጢአት የሚነጻው ንጹህ የምትሆነው የሚሰረይልህ በይቅርታ ካልሆነ በስተቀር ዛሬ ጀምረ ዘመንህን ሙሉ ጽድቅ ነው ብለህ የምትገምተው ነገር ሁሉ ብትከምር ያ ሊያነጻህ አይችልም ሊያነጻህ የሚችለው በክርስቶስ ኢየሱስ ያለ የማዳን ጉልበት ነው አሁን ኃጢአት በአዳም ምክንያት ወደ ሰው ዓለም ገብቷል ጽድቅ ደግሞ በክርስቶስ ምክንያት ወደ ሰው ዓለም ገብቷል ስለዚህ ሳትወድ በግድ በአዳም ምክንያት ወደ አንተ የገባው ኃጢአት ነፃ ልትወጣ የምትችለው ወደድክም ጠላህም በክርስቶስ ስታምን ብቻ ነው በክርስቶስ ካላመንክ መንጻትን አታገኝም ደህንነትን አታገኝም ሰላምን አታገኝም አሁን ይሄ የውዴታ ግዴታ ነገር አይደለም ወይም ደግሞ በቃ ክርስቶስ ቢሆንም ባይሆንም ብለን የምባላምንም ባምንም ብለን የምንለው ነገር አይደለም ነገሩ በአዳም ምክንያት ሳትወድ ሳትፈቅድ ሰው በማታውቀው ቅንቅን አያት ምክንያት
ምክንያት ነው አጥያት ወደ ዓለም የገባው ጭራሽን በማጣቀው ኢየሱስ ዘር በመሆን ብቻ ከዚህ በሽታ ደሞ መውጣት የምትችለው በዚህ በመጣልህ ሶሉሽን እግዚአብሔር ባዘጋጀልህ በክርስቶስ ኢየሱስ መስቀል ስታምን ብቻ ነው በክርስቶስ ኢየሱስ የመስቀል ሥራ ካላመንክ ጫልቶን ትችላለህ በጎ ሰው ልትሆን ትችላለህ ጎረቤት ሁሉ መሰከረል አገር ጉድ ያለለ ጨዋ ሃይማኖተኛ ልትሆን ትችላለህ ያለ ክርስቶስ ኮንክ ግን የመንግስተ ሰማይ በር ወይም የእግዚአብሔር በር ላንተ ዝግ ነው ላንተ ክፍት የሚሆነው በበሩ ስትገባ ነው ለዚህ ነው ኢየሱስ በዮሐንስ ወንጌል ምዕራፍ 10 ላይ እንደዚህ ይላል እስቲ ከራሱ አፍ እንስማ ዮሐንስ ወንጌል ምዕራፍ 10 እንደዚህ ይላል ዋው እውነት እውነት እላችኋለሁ ወደ በጎች በረት በበሩ የሚገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው በበሩ የሚገባ ግን የበጎች እረኛ ነው ለእርሱ በረኛው ይከፍትለታል በጎቹ ድምፁን ይሰሙታል የራሱ በጎች በየስማቸው ጠርቶ ይወስዳቸዋል የራሱ የሆኑ ሁሉ የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል በጎቹም ድምፁን ያውቃሉ ይከተሉታል ከሌላ ግን ይሸሻሉ እንጂ አይከተሉትም የሌሎችን ድምፅ አያውቁምና ኢየሱስ ይህን ምሳሌ ነገራቸው እነርሱ ግን የነገራቸው ምን እንደሆነ አላስተዋሉ ኢየሱስም ደግሞ አላቸው እውነት እውነት እላችኋለሁ እኔ የበጎች በር ነኝ ከእኔ በፊት የመጡ ሁሉ ሌቦች ወንበዴዎች ናቸው ዳሩ ግን በጎቹ አልሰማቸው በሩ እኔ ነኝ በኔ የሚገባ ቢኖር ይገባል ይድናል በኔ የሚገባ ቢኖር ይድናል አያችሁ በኔ የሚገባ ቢኖር ምን ይላል ይድናል የተለያዩ በሮች ሊኖሩ ይችላሉ ለመግቢያ ተብሎ የተቀመጡ ነገር ግን የመንግስተ ሰማይ መግቢያ የሚያድነው በር አንድ ብቻ ነው ኢየሱስ ተናግሯል በኔ የሚገባ ቢኖር ይድናል ይገባልም ይወጣልም መሰማሪያ ያገኛል አለ ሌላው ግን ወይም ደግሞ ሌባው ሊሰርቅ ሊያድ ሊያጠፋ እንጂ ለሌላ አይመጣም እኔ አለ ህይወት እንዲሆንላችሁ እንዲበዛላችሁ መጣው መልካም እረኛ እኔ ነኝ መልካም እረኛ ነፍሱን ስለ በጎቹ ያኖራል እያለ ይናገራል መልካም እረኛ እኔ ነኝ መልካም እረኛ ነፍሱን ስለ በጎቹ ምን ያደርጋል ያኖራል አያችሁ ኢየሱስ ነፍሱን ስለ በጎቹ አኖረ ስለኛ አኖረ ምን ሊያደርገን የበጎች መግቢያ በር ሆኖ መድኃኒት ሆኖ መንገድ ሆኖ ነው የመጣው ስለዚህ ወንድሞቼና እህቶቼ በክርስቶስ ኢየሱስ በማመን ወደ ጻድቃን ህብረት እንድትገቡ በእግዚአብሔር ርኅራኄ እለምናችኋለሁ። ይሄ የምንነግራችሁ ወንጌል ካላችሁበት የህይወት አይነት አውጥቶ ወደሚቀጥለው የሚለውጣችሁ ነው። ወንድሞቼና እህቶቼ ዛሬ ባስተማርኩት የወንጌል ቃል ልቡ የተነካ ሰው ካለ የመዳኛው መንገድ በክርስቶስ ማመን እንደሆነ ያመነ ሰው ከኔ ቀጥሎ መጸለይ ይችላል። ስንጸልይ እግዚአብሔር አሁን ይሰማናል። ስለሚሰማን አብረን እንጸልያለን። እስቲ ከኔ ጋር አንድ ጸሎት እንጸልይ። እግዚአብሔር ሆይ እናመሰግናለን። ኢየሱስ ክርስቶስ የመጽደቂያ መንገድ አርገ ስላስቀመጥከው ተመስገን። እርሱ እኔን እንዳዳነኝ አምናለሁ። ለኔ ብሎ እንደሞተ እንደተሰቀለም እናገራለሁ። እባክን ከዚህ ክፉ ኃጢአቴ አድነኝ። ህይወቴን በህይወት መዝገብ ላይ ጻፈው። ስለሰማኸኝ አመሰግናለሁ። ኃጢአትን፣ ዓለምን፣ ሰይጣንን ክጃለሁ። አንተን የህይወቴ ጌታ አድርጌ ተቀብያለሁ። በኢየሱስ ስም አሜን። እንግዲህ ይህንን ያያችሁ ሰዎች እግዚአብሔር መልካምን ነገር በህይወታችሁ አድርጓል። በዚህ በመታያቸው አድራሻዎች ሰዎችን ጆይን ማድረግ ትችላላችሁ። ሚቀጥለውን የመጽሐፍ ቅዱስ ዝርዝር ትምህርቶች አስተምሯችኋል። እነዚህን ስልክ ቁጥሮች ተጠቀሙ። አስተያየት ካላችሁ ደግሞ በዚህ ኢሜል ጻፉልን። አስተያየቶቻችሁን እንቀበላለን። እግዚአብሔር ይባርካችሁ። መልካም ሳምንት። እግዚአብሔር ሆይ አመላምኝ እንድኖር ብቻ ነው በፊትህ።